ሰላም ጤና ይስጥልን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ ያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ እያደረስኩ ቆየ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው በዛሬው ፕሮግራማችን ከሀገር ውስጥም ከውጭም ሰፋ ያሉ መረጃዎችን አካተን መተናል ከዛ በፊት ግን የአውሮፓ ኮኮብ ግብ አስቆጣሪ ማን ይሆናል የሚለው ጉዳይ በበርካቶች እንግዲህ በጉጉት እየተጠበቀ ይገኛል የአውሮፓ ታላላቅ ሊጎች ለሀገራት የወዳጅነት ጨዋታዎች ሲቋረጡ በርከት ያሉ ግቦች መቆጠራቸው ፉክክሩን ለተመልካች አዝናኝ ሆኖ ማለፍ ችሏል የማንቸስተር ሲቲ ዋጥቂ ኤርሊንግ ብራውታላንድ 11 ግቦችን በማስቆጠር ከአውሮፓ ታላላቅ ሊጎች ቀዳሚ ወጥቂ መሆን ችሏል ኤርሊንግ ሃላንድ እንግዲህ በአንደኝነት ሲቀመጥ 11 ጎሎችን ማስቆጠር ችሏል ሌላኛው የባርሴሎና ወጥቂ ሮበርት ለቨንዶስኪ ስምንት ጎሎችን ማስቆጠር ችሏል ኮዲ ጋክፖ በአርሰናልና በማንቸስተር ዩናይትድ የሚፈለገው ተጫዋች ነው በተለይም ማንቸስተር ዩናይትዶች ይህንን ተጫዋች ይፈልጉታል የፒኤስቪ ሆቨን ተጫዋች ነው ስምንት ጎሎችን ምሱ ማስቆጠር ችሏል ኔይማር ጁኒየርም 8 ጎሎችን አስቆጥሯል ያገኘው የፓሪስ ሰን ተጫዋች ኬሊያን አምባፔ ሰባት ጎሎችን በማስቆጠር የአውሮፓ ከፍተኛ ጎል አስቆጣሪ ለመሆን ከወዲሁ እየተፎካከሩ የሚገኙ ተጫዋቾች ናቸው ማን ከፍተኛ ጎል አስቆጣሪነቱን እናንተ የሚያሸንፍ ይመስላችኋል ኮሜንት ቦክስ ላይ ይህንን ሀሳባችሁን ለን እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር እንትቆዩም የአክብሮት ግብዣችን ነው ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ሙስከ ከዲሞክራቲክ ሪፐብሊክ ኮንጎ አቻው ጋር ላለበት የአፍሪካ ዋንጫ የማጣሪያ ጨዋታ ልምምዱን አጠናክሮ ቀጥሏል በትላንትና ውለትም ከረፋዱ አራት ሰዓት ጀምሮ ለሁለት ሰዓታት የቆየ ልምምዳቸውን በአበበ ቢቂላ ስቴዲየም ማከናወን ችለዋል በሞሮኮ አስተናጋጅነት ለሚካሄደው የአፍሪካ ከ23 ዓመት በታች ዋንጫ የማጣሪያ ጨዋታ በዚህ ሳምንት ሲጀምሩ ኢትዮጵያ ነገ ሐሙስ መስከረም ሁለት ዲሞክራቲክ ሪፐብሊክ ኮንጎን አበበ ቢቂላ ስቴዲየም ላይ ታስተናግዳለች ብሔራዊ ቡድናችን በሜዳው የሚያደርገውን ጨዋታ አሸነፎ ወደ ተከታዩ ዙሪ ማለፍ እድሉ ለማስፋት የእግር ኳስ ቤተሰቡ ድጋፍ ያስፈልገዋል በመሆኑም በእለቱ አበበ ቢቂላ ስቴዲየም በነጻ በመታደም ለብሔራዊ ቡድናችን የሞቀ ድጋፋችሁን እንድትሰጡ ሁላችሁም እንደተጋበዛችሁ ነው ከፌዴሬሽኑ ያገኘ ነው መረጃ የሚያመለክተው ወደ ውጭ ሀገር ስፖርት የመረጃዎቻችን በቀጥታ ንለፍ ማንቸስተር ዩናይትዶች ለተጫዋች ግዢ ከፍተኛ ገንዘብ ሊመደብለት ነው ተብሏል የማንቸስተር ዩናይትድ ቦርድ ለሆላንዳዊ አሰልጣኝ ኤሪክ ሃግ በጥሬ ዝውር መስኮት ተጨማሪ ግዢዎችን ለመፈጸም እንዲያመቻቸው እስከ ሰባ ሚሊዮን ፓውንድ ሊመደብለት መዘጋጀቱ ይፋ ተደርጓል ቀያሲጣኖቹ ካስከፊው የፕሪምየር ሊግ ጅማሯቸው በኋላ በተከታታይ አራት ጨዋታዎችን በማሸነፍ አንድ ተስተካ ተመልካካይ ጨዋታ እየቀራቸው በደረጃ ሰንጠረዡ አምስተኛ ደረጃ ላይ መቀመጥ መቻላቸው የሚታወስ ነው የ ሁለት ዓመቱ ጎልማሳ ቡርኑ ከውጤት ቀውስ አጥቶ በትክክለኛው ጎዳና መምራት መጀመሩን ተከትሎ የኦልትራፎርዱ ክለብ ኃላፊዎች ደስተኛ ሆኗልም ነው የተባለ የሚገኘው ይህንንም ተከትሎ ነው እንግዲህ አሰልጣኙ ያሉበትን ክፍተቶች ለመሙላት እንዲያስችላቸው በጥር ዝውውር መስኮ ተጨማሪ የዝውውር ሂሳቦችን ሊመድቡላቸው የተዘጋጁ ተብሏል በተለይም በአጥቂ ስፍራ ላይ እንዲሁም ደግሞ በቀይ መስመር ተከላካይ ቦታ ላይ ጫዋቾችን ለማምጣት ፍላጎት እንዳላቸው ተገልጿል የጥር ዝውር መስኮት ላይም የባርሴሎናን ፍራንኪ ዲዮንግንም ለማስፈረም አሁንም ጥረት እንደሚያደርጉ ነው በርካታ ምንጮች እየዘገቡ የሚገኙት አርሰናል ከኢንተርናሽናል ብሬክ በኋላ በሰሜን ለንደን ደርቢ ይፋለማል አርሰናል በቀጣይ ቀናት ከሚደረጉ የሀገራት ብሔራዊ ቡድኖ ጨዋታዎች ሲመለስ ከባዱን ጥቅምት ወር በሰሜን ለንደን ደርቢ ጀምራል ተብሏል የማንቸስተር ሲቲ ጨዋታ ለሌላ ጊዜ ባይተላለፍ ኖሮ ደግሞ ከቶትናም ሆትስፐርስ ከሊቨርፑል በተከታታይ እንዲሁም ከሲቲ ጋር በዚሁ በጥቅምት ወር ይጫወት እንደነበር ነው የተነገረው በወር ውስጥ አምስት የፕሪምየር ሊግ አራት የዩሮፓ ሊግ በአጠቃላይ ዘጠኝ ጨዋታዎችን በአንድ ወር ውስጥ ያደርጋል ሌላው ለአርሰናል እጅግ ወሳኝ ወር የሚሆነው ሚያዝያ በዚህ ወር ስድስት የፕሪምየር ሊግ ጨዋታዎችን የሚያደርግ ሲሆን ከማንቸስተር ሲቲ ከቸልሲ ከሊቨርፑል ጋር የሚፋለምበት ወርም ነው እንደሆነ የተገለጸው ክሪስቲያኖ ሮናልዶ ትልቁ የኢንስታግራም ተጽዕኖ ፈጣሪ እግር ኳስ ተጫዋች ሆኗል የፖርቱጋሉ ካፕቴን 8 ሚሊዮን ተከታዮች ያሉት ሲሆን ተከታዮቹ ባለፉት 12 ወራት ብቻ በ48 4 ባ በመቶ አድገውለታል የ37 ዓመት ወጥቂ በአንድ ፖስት የሚዲያ ዋጋም በአማካይ ከ3 ሚሊዮን ፓውንድ በላይ ያስገኝለታልም ተብሏል ከሮናልዶ በመቀጠል የተቀመጠው አርጀንቲናዊ ኮኮብ ሊዮ ሜሲ ደግሞ ባለፉት ሁለት ወራት ውስጥ ተከታዮቹ በሰላሳ ስምንት በመቶ እድገት አሳይተውለታል ሜሲ በኢንስታግራም ላይ በአንድ ፖስት የሚዲያ ዋጋ ከሁለት ሚሊዮን ፓውንድ በላይም ያገኛል ተብሏል የባርሴሎና ወጥቂ ሮበርት ለቨንዳውስኪ በባርሴሎና ምቾት ይሰማኛል ብሏል በባርሴሎና በአስገራሚ ብቃት እየተጫወተ ያለው ሮበርት ለቨንዳውስኪ በክለቡ እያሳለፈ ስላለው ጊዜ ተናግሯል በብሔራዊ ቡርኑ ካምፕ በሰጠው ጋዜጣዊ መግለጫ ላይ ሀሳቡን ሲሰጥ በባርሴሎና ውስጥ ጥሩ ስሜት ይሰማኛል እናም በዚህ ቡድን ውስጥ በጥሩ ሁኔታ ቀጥላለው እዚህ መድረስ ቀላል እንዳልነበር አውቃለሁ አሁን ግን ባርሴሎና ውስጥ ነኝ ጥቂት የስፔን ቃላትን አውቃለሁ ለምሳሌ ምግብ ቤት ውስጥ እንዴት ምግብ ማዘዝ እንዳለብኝ ተምሬያለሁ አዲስ ባህል ቦታዎች ከተማዎች ወዘተ በእነዚህ ጥቂት ሳምንታት የተማርኳቸው ነገሮች ናቸው እዚህ ባርሴሎና እንዴት እንደሚሰራና አመራራቸውን ተምሬያለሁ እነዚህን በእርግጠኝነት አዲስና በጣም አስደሳች ተሞክሮዎች ናቸው ብሏል በባርሴሎና ምቾት ይሰማኛል በክለቡ ምክንያት ብቻ ሳይሆን ጥሩ ድባብም ስላለው ነው የቡድና አጋሮቼ የክለ ሰራተኞች ሁሉም በደም ተንከባክበውኛል በባርሴሎና ውስጥ ከነበሩት የመጀመሪያዎቹ ቀናት ጀምሮ በትክክለኛው ጊዜ በትክክለኛው ቦታ ላይ እንደው ይሰማኛል ብለዋል ከባርሴሎና ጋር ኮንትራቴን መፈራረሜ ሞራሌን ከፍ አድርጎ ለራሴ ያለኝን ግምት ከፍ እንዲል አድርጎልኛል በራሴ በጣም ኮራለው የባርሳ ደጋፊዎች በካምፕኑ ስለኔ መስፈን ጀምራሉ አልጠበኩም ነበር ከዚህ ቡድን ጋር ለረጅም ጊዜ እንደው እንዲሰማኝ ያደርጉኛል ሲል ተናግሯል ፖላንዳዊው የባርሴሎና አጥቂ ሮበርት ሌቫንዶስኪ በአሁኑ ጊዜ እንግዲህ በሃገሩ ብሔራዊ ካምፕ ውስጥ ይገኛል እናም ራሱን ለኔሽንስ ሊግ ጨዋታዎች እያዘጋጀ ይገኛል የካታላኑ ክለብ ባርሴሎና ፖላንዳዊው የፊት መስመር አጥቂ ሮበርት ሌቨንዶስኪ ባሎንዶርን በባርሴሎና ለማሸነፍ አጭር ጊዜም እንደሚወስድ ተናግሯል ባርሴሎና ብዙ ተጫዋቾች ባሎንዶር ያሸነፉበት ክለብ ነው የሚለው ሮበርት ሌቨንዶስኪ ከባየር ሚኒክ ይልቅ በባርሴሎና ሽልማቱን ለማሸነፍ አጭር ጊዜ ይወስዳል ሲል ተደምጧል የፖላንድ ብሔራዊ ቡድን አንበል ሮበርት ሌቫንዶስኪ ከቀድሞ የዩክሬን የፊት አጥቂ አንድሬ ሼቭሼንኮ ስጦታ ተበርክቶለታል ሼፍሼንኮ በኳታሩ የዓለም ዋንጫ ተሳታፊ ለሆነው የፖላንድ ብሔራዊ ቡድን አምበል ሮበርት ሌቨንዶስኪ የሀገሩን ዩክሬን ባንዲራን ቀለም ያረፈበት የአምበልነት ማሰሪያ ወይም ካፕቴን አርም ባንድን ነው ያበረከተለት ሌቨንዶስኪ ከሼፍሼንኮ የተበረከተለትን የማስታወሻ ስጦታ በኳታሩ የዓለም ዋንጫ ጨዋታ ላይ እንደሚጠቀሙም ታውቋል ከአርቴታ ጋር በውድድር አመቱ መጀመሪያ ላይ ትንሽ ተነጋግረን ነበር ሲል ዊሊያም ሳሊባ ሀሳቡን ሰጥተዋል በውሰት ሄጄ ባሳየው ታቋም ተደስቷል እሱ የሚሰራውን በትክክል የሚያውቅ በጣም ጥሩ አሰልጣኝ ነው ሁሉንም ነገር በግልጽ ነው የሚናገረው ወደ ጨዋታ ገብቼ በፍጥነት እንድውሃ ደረድቶኛል በየዕለቱ በሜዳው ላይ እንዴት የተሻለ ውሳኔን ደሞስን ይመክረኛል ሁሉም እንደሚያውቀው ያኔ ስመጣ አልተጫወትኩም ነበር እናም በውሰት ብሄድ ይሻል ነበር እኔ ወጣት ተጫዋች ነኝ እናም ሁልጊዜ መጫወትና ልምድ መቅሰም ስህተት መስራትና ደግሞ ከስተት መማር መልመድ የተሻለ ነው ካልተጫወትክ ደግሞ ማዳበር አትችልም ለአንድ አመት ተኩል መሄዴ ጥሩ ነበር በጥንካሬና በአዲስ ምቾት ተመልሻለው ሲል ነው ዊሊያም ሳሊባ ሀሳቡን የሰጠም የማንቸስተር ዩናይትድ የወሩ ምርጥ ተጫዋች እጮች ይፋ ተደርገዋል የወርሃ መስከረም የማንቸስተር ዩናይትድ የወሩ ምርጥ ተጫዋች እጮች ይፋ ሆነዋል ክሪስቲያን ኤሪክሰን ጀደን ሳንቾ ራፋኤል ቫራን በወሩ ምርጥ ተጫዋች እጮች ውስጥ መካተት የቻሉ የማንቸስተር ዩናይትድ ተጫዋቾች ናቸው ሉዊ ቫንሃል ማንቸስተር ዩናይትድ ፍራንኪ ዲዮን የግላቸው ለማድረግ ስላደረጉት እንቅስቃሴ ተጠይቀው ምላሽ ሰጥተዋል የኔዘርላንዱ አሰልጣኝ ሉዊ ቫንሃል ትናንትና በሰጡት ጋዜጣ የመግለጫ ላይ እውነት ነው በዙጉር መስኮቱ ሰዓት ብዙ ተጫዋ ጥቃቶች ይደውሉልኝ ነበር ነገር ግን ሁልጊዜ ያናግሬያቸው ከጨረስኩ በኋላ ይህን ምክሬን ነው የምለግሳቸው እናንተ ግን የራሳችሁን ውሳኔ አድርጉላለሁ በመጨረሻም ውሳኔያቸው በጣም ደስተኛ ነኝ ነገር ግን ፍራንኪ ዲዮንግ እና አሁን ካሉበት አቋም በበለጠ ቢጫወቱ ደስተኛ ሆናሉ ሲል ተናግሯል ኔዘርላንድስ የኔሽንስ ሊግ ጨዋታዋን በዚህ ወር ከፖላንድ እና ከቤልጅየም ጋር ስታደርግ በኳታር ከሚካሄደው የዓለም ዋንጫ በፊት የመጨረሻ ግጥሚያቸውም ይሆናል በዓለም ዋንጫው በምድብ ኤ የተደለደሉት የሉይ ቫን ሃሎ ቡድን ከአስተናጋጇ ሀገር ካታር ከኢኳዶር ና ከአፍሪካ ሻምፒዮና ሴኔጋል ጋር በምድብ አንድ መደልደላቸውም የሚታወስ ነው ፈረንሳዊው ተከላካይ ጁልያስ ኩንዴ ቻልሲን ቸል በማለት ባርሴሎናን የተቀላቀለው ከካታላኑ ክለብ አሰልጣኝ ዣቪ ርናንዴዝ ጋር ማውራቱን ተከትሎ እንደሆነ አስታውቋል የፈረንሳይ የህትመት ውጤት የሆነው ሊኪፕ ጋር ቆይታ ያደረገው ጁልያስ ኩንዴ የመጀመሪያ የመጣሁት ወደ ታላቅ ክለብ ነው የተለየ ግንባታ የሚያስፈልገው ቡድን አይደለም አስቀድሞም ቢሆን የተሟላ መዋቅር ያለው ቡድን ነው ክለብ በአዲስ መንገድ መሄድ ደግሞ ይበልጥ ማርኮኛል ከዚህ ውጪ ከጃቪ ሄርናንዴዝ ጋር ማውራቴ ለውሳኔ ትልቁን ሚና ተወቷል ሲል ጁልስ ኩንዴ ተናግሯል ተከላካዩ በባርሴሎና እግር ኳስ ክለብ ውስጥ መመዝገብ የቻለው በናሲ ወር መጨረሻ መሆኑ የሚታወስ ነው ብሉግራናዎቹ ከተቀላቀለ በኋላ እንግዲህ ከአንድ ወር በኋላ ማለት ነው ባርሴሎና በላሊጋው የመክፈቻ ስደት ጨዋታዎች 16 ነጥቦችን ይዞ ማድሪድን በመከተል ሁለተኛ ደረጃ ላይ ተቀምጦ የሚገኝ ክለብ እንደሆነ ይታወቃል ብሩኖ ፈርናንዴስ ትላንትና በርከት ያሉ ቆይታ። ወይም ጋዜጣዊ መግለጫዎችን ሰጥተዋል ከክሪስቲያኖ ሮናልዶ ጋር በተያዘም ሀሳቡን ሰጥተዋል ፖርቱጋላዊ የመሀል ሜዳ ኮኮ ብሩኖ ፈርናንደስ በሳለፍነው ዓመት የክሪስቲያኖ ሮናልዶ መኖር እሱ ሜዳ ውስጥ ያለውን እንቅስቃሴ እንዲገድብ አድርጎታል ተብሎ በሚቀርበው ሐሳብ ላይ እንደማይስማማ ተናግሯል ብሩኖ አክሎም በፖርቱጋል ብሔራዊ ቡድን ሆነ በክለቡ ማንቸስተር ዩናይትድ አብሮት የሚጫወቱ የቡድን አጋሮቹ ሜዳ ውስጥ መኖሩ ለሱ ጥቅም እንጂ ምንም አይነት ጉዳት እንደሌለው ነው እየገለጸ የሚገኘው በኦሌጎነር ሶልሼር ላይ ሐሳቡን ሲሰጥ አሁንም አንዳንድ መልእክቶችን ይልክልኛል እናም በተወሰኑ ክስተቶችም እንኳን ደሳል ይለኛል ኦሌ ሁልጊዜም ላገኘው የምፈልገው አይነት ስብዕና ያለው ሰው ነው ክለቡን ከመልቀቁ በፊት ሁልጊዜም እናገር ነበር ብሏል ብሩኖ ፈርናንዴስ ለራልፍ ሮኒክም ሲናገር ራልፍ ምንም አይደለም ነገር ግን የተቻለውን ሁሉ ሞክሯል ጥሩ ሐሳብ ያለው ጥሩ አስተዳዳሪ ነው ነገር ግን ከሁሉም ሰው ጋር የሚስማም አልነበረም ይህ የሆነው ቡርኑ በኦሌ ሐሳብ ስለተገነባ ነው ከዚያ ራልፍ ቡርኑ ሲረከቡ የራሳቸውን ሐሳብ ነው ይዘው የመጡት ብሏል ብሩኖ ለዳኛ ቅሬታ ስለማቅረብ ሐሳቡን ሰጥቷል ሁሉም ተጫዋቾች ለዳኛው ያለውን አቤቱታ ወይም ቅሬታ ያቀርባል ለምሳሌ በክሪስታል ፓላስ ዛሃን መመልከት ትችላለ ሁልጊዜ ለዳኛው ያለውን አቤቱታ ያቀርባል ምክንያቱም ስ በያዘ ቁጥር የጥፋት ኢላማ ሱ ስለሆነ ስለዚህ የዳኛ ያለህን ቅሬታ ማቅረብ ኖርማል ይሆናል ሲል ሀሳቡን ሰጥቷል ስለ ኤሪክ ቴንሃግ ሲናገር በመጀመሪያ ቴንሃግ የራሱ የሆነ ፍልስፍናና ሀሳብ ያለው ሰው ነው የእሱን ህግጋት መርሆች መከተል ይኖር አሁን ቡርኑ ላይ የዲሲፕሊን ና ጸባይ ጉዳዮች ተስተካክለዋል ይህንን ደግሞ ወድጅ ባለው የዲሲፕሊን ጉዳይ ባለፉት ጊዜያት ያጣነው ነገር ነበር ሁሉም ተጫዋቾች በተመሳሳይ ገጽ ላይ መሆኑ ማመን አለበት ብሏል አሁንም የምንሻሻልባቸው አማራጮች አሉን እናም ቴናግ በጨዋታ ሐሳቡ ከኛ ጋር ምርጡን ለማግኘት የተወሰነ ጊዜ ይፈልጋል እንደ ቡድን የምንዋቀርበትና ከአለቃችን ጋር ጥሩ ደረጃ እንደምንደርስም አምናለሁ ብለል ሪያል ማድሪድ ከስፖንሰሩ ጋር ያለውን ውል በይፋ እራዝሟል ሪያል ማድሪድ ከኤምሬትስ ጋር የረጅም ጊዜ ትብብራቸውን እስከ 2025 የውድድር ዘመን መጨረሻ ድረስ በአመት ሰባ ሚሊዮን ዩሮ በሚያስከፍል ውል ለተጨማሪ ሶስት ዓመታት አድሰዋል። በስምምነቱ መሰረት ክለቡ በሜዳው ላይ በሚያደርጋቸው ሰኬት ተጨማሪ ጉርሻ ሰባት ሚሊዮን ዩሮ ገደማ ሊቀበል ይችላል የተባለው። የማንቸስተር ሲቲ የህክምና ባለሙያ አባል የሆነው ማሪዮ በዚህ የሀገራት ጨዋታ ወቅት ወደ ኖርዌይ ብሔራዊ ቡድን ካምፕ ተልኳል ተብሏል ከማሪዮ ዋና ተግባራት አንዱ የኤርሊንግ ብራውት ሃላንድን የቀን መርሃ ገብር መቆጣጠርና የኖርዌያዊውን ጥቂ አካላዊ ብቃት መጠበቅ እንደሆነም ነው እየተገለጸ የሚገኘም ሮሜሎ ሉካኩ በቅርቡ ወደ ሜዳ ይመለሳል ተብለል ጉዳት ላይ ያለው የኢንተር የኢንተርሚላን አጥቂ በተቻለ ፍጥነት ወደ ሜዳ ለመመለስ እየሞከረ ነው ሮሜሎ ሉካኩ የሜዳ ላይ ለመመድ የጀመረ ሲሆን ወደ ጨዋታ ለመመለስ ጠንክሮ እየሰራ ይገኛል የ 9 አጥቂ በሲሞነ ኤንዛጊ መሪነት የሚመራው የውድድር ዘመኑን በጥሩ ሁኔታ ጀምሯል ጎል ሲያስቆጥርም ሆነ አሲስት ሲያደርግ ነበር ነገር ግን ሮሜሎ ሉካኩ ባጋጠመው የጡንቻ ጉዳት you <laughs> ኢንተር ያደረጋቸውን ያለፉት ስድስት ጨዋታዎች አልፈውታል ሉካኩ በኢንተር ሀኪሞች ቁጥጥር ስር ሆኖ በሜዳ ላይ ልምምዱን እንደገና መጀመር የቻለ ሲሆን ከብሔራዊ ቡድን ጨዋታዎች በኋላ ወደ ኢንተር የቡድን ልምምድ ይመለሳል ተብሎም ተጠብቋል የሪያል ማድሪዱ ጀርመናዊ ተከላካይ አንቶኒ ሩዲገር ፔፔ አርአያው እንደነበር እሱን መምሰል ይፈልግ እንደነበር ተናግሯል ፔፔ በሪያል ማድሪድ ታላቅ አርአያ ነበር እሱን መምሰል እፈልግ ነበር ከተጋጣሚዎቹ ኳስ ሲቀማ የሚያሳዩ ቪዲዮዎችን እመለከት ነበር ፔፔ ማሊያውን ለማግኘት ብቻ አንድ ሰዓት የጠበቅኩት ብቸኛው ተጫዋች ነው ሲልም ሩዲገር ሐሳቡን ሰጥቷል ሮቤርቶ ማንሲኒ ሲሮ ኢሞቢሌ አዙሪዎቹን እንዳይሰናበት አድርጎታል ተብሏል ሲሮ ኢሞቤሌ የጣሊያን ብሔራዊ ቡድን ለመሰናበት እያሰበ እንደነበርና ሮቤርቶ ማንሲኒ ከዚህ ውሳኔ እንዲርቅ እንዳደረጉት ተናግረቧል ብሔራዊ ቡድኑ ልሰናበት እያሰብኩ ነበር ከድካም ስሜት ሲሰማ በሺዎች የሚቆጠሩ ሀሳቦች ወደ አእምሮ ይመጣሉ ማንቺኒን አነጋገርኩት እና አሁንም እንደሚፈልገ ይነገረኝ በጣሊያን እኛ ልምድ ያለን ተጫዋቾችና ወጣት ተጫዋቾች እናስፈልጋለን ማንቺኒ እንደተናገረው ለቀጣዩ ዩሮና ለዓለም ዋንጫ ያለንን መሰናዶ አሁን ይጀመራል ሲል ነው ሐሳቡን የሰጠው ክሮኤሺያዊው የባሎንዶር አሸናፊ ሉካ ሞድሪች ሀገሩን ለቀጣይ አመታት እንደሚያገለግልና ራሱን እንደማያገል የብሔራዊ ቡድኑ ዶክተር አሳውቀዋል ዞራን እንደተናገሩት ከሆነ ሉካ ሞድሪች ከብሔራዊ ቡድኑ ጋር እስከ 2024 የአውሮፓ ዋንጫ ድረስ ለመቆየት ወስኗል ሲል ነው ባደረጉት ቃለ ምልልስ ላይ የተናገሩት ራፋኤል ቤኔቴስ ከሊቨርፑል ጋር ባለው ግንኙነት በኤቨርተን ውስጥ ጥሩ በሆነ መንገድ መስራት አልቻልኩም ብሏል ከ2024 2010 በአንፊል ሲልድ ቆይታቸው የቻምፒየንስ ሊግ የኤፍኤ ካፕ ና የአውሮፓ ሱፐር ካፕ ዋንጫን ያነሳው ስፔናዊው አሰልጣኝ በጁላይ 2021 ኤቨርተንን ቢረከቡም ከስድስት ወራት በኋላ መባረራቸው የሚታወስ ነው ራፋኤል ቤኔቴዝ በጉዲሳን ፓርክ ሁሌም በጥርጣሬ ይታይ እንደነበር ተናግሯል ኤቨርተን አንድ ጥያቄ ይዘው ወደ እኔ ሲመጡ የሚችለውን ሁሉ እንደምሰጥና ነገሮችን ለሁሉም ሰው የተሻለ ለማድረግ እንደምሰራ አውቃለሁ በኤቨርተን በሊቨርፑል ባለኝ ታሪክ ምክንያት አስፈላጊውን ሀይል አልነበረኝም ብሏል በሊቨርፑል ስለነበርኩኝ ከባድ እንደሚሆን አውቅ ነበር ስለዚህ ምናልባት አንዳንድ ውሳኔዎችን ማድረግ አልችልም ይህ መጀመሪያ ላይ ለእኛ በጣም ግልጽ ነበር ሲል ነው ሐሳቡን የሰጠው ራፋኤል ቤኔቴዝ ሩሲያ ዳግም በዩኤፋ ታግዳለች ሩሲያ ከዩክሬን ጋር የምታደርገውን ጦርነት እስካላቆመች ድረስ ዳግም ከስፖርታዊ ውድድሮች መታገዷ ቀጥሏል ትናንትና እንግዲህ ዩኤፋ ሩሲያ በ2024 የአውሮፓ ዋንጫ መካፈል እንደማትችል አሳውቋል በዚህ መሰረት መስከረም 292015 በፍራንክፎርት በሚኖረው የእጣ ማውጣት ስነ ስርዓት ውጪ መሆኗም ተረጋግጧል ከአውሮፓ ታላላቅ አምስት ሊጎች መካከል አንዱ የሆነው የፍሬንች ሊግ ዋን በውድድር አመቱ በርካታ ቀይ ካርዶችን በማስመልከት ቀዳሚ ሆኗል። በሀገሪቱ በሚገኙ የመጀመሪያ ሁለት የሊግ እርከኖች ብቻ ዳኞች 79 የቀይ ካርዶችን መምዘዛቸው ታውቋል ከሌሎች ሊጎች ሲነጻጸር እንግዲህ ፍሬንች ሊግ ቱ 45 ቀይ ካርዶች ተመዘውበታል ፍሬንች ደግሞ 34 ቀይ ካርዶችን ተመልክቷል ስፓኒሽ ላሊጋ ጣሊያን ሴሪኤ አምስት ቡንደስ ሊጋ ሁለት እንግሊዝ ፕሪምየር ሊግ ደግሞ አራት ቀይ ካርዶች የተመዘዙባቸው ሊጎች መሆናቸው ተነግሯል ሊሳንድሮ ማርቲኔዝ እስካሁን ድረስ በቪዛ ጉዳዮች ምክንያት የአርጀንቲና ብሔራዊ ቡድንን ስብስብ ለመቀላቀል አልተጓዘም በዚህም እንደ ምክንያትነት የተጠቀሰው በዩናይትድ ኪንግደም የሚገኘው የዩኤስ ኢምባሲ በንግሥቲቷ ህልፈተ ህይወት ምክንያት ዝግ በመሆኑ ነው ተብሏል የቶትንሃሙ ክሪስቲያን ሮሜሮም በተመሳሳይ ሁኔታ ላይ እንደሚገኝ ተገልጿል ዱሳን ቭላሆቪች ወደ ማንቸስተር ዩናይትድ ላይ ይችላል በዩቬንቱስ ቤት ክለቡ ሰሞንኛ አቋም ደስተኛ አይደለም እየተባለ የሚገኘው ቭላሆቪች በጥር ዝውውር መስኮት ወደ ዩናይትድ ሊያመራ የሚችልበት እድል መኖሩን መረጃዎች እየጠቆሙ ይገኛሉ የዩናይትድ ዋና አሰልጣኝ የሪክ ቴንሃግ በፕሪምየር ሊጉ ቀጥተኛ ተፎካካሪ ለመሆን የግድ የፊት መስመሩን የሚመራ ሁነኛ የዘጠኝ ቁጥር አጥቂ እንደሚያስፈልጋቸው አምነው ተቀብለዋል ሆኖም በጥር ዝውውር መስኮት የተለያዩ ተጫዋቾች በስም ዝርዝራቸው ውስጥ የሚገኙ ሲሆን ዱሳን ቭላሆቪች በሁለተኛ የዝውውር ኢላማ ተደርጎ መያዙ የተገለጸ ሲሆን የኤሬክቴና ቁጥር አንድ ላማ የሆነው የፒኤስቪ አይንደን ሆቨኑ ኮዲ ጋክፖ ሲሆን የጋክፖ ዝውውር የማይሳካ ከሆነ ለዝውውር ቀላል ይሆናል ተብሎ የማይታሰበውን ዱሳን ቭላኮቪችን ከዩቬንቱስ ለማስፈረም ጥረት እንደሚያደርጉም ተነግሯል አትሌቲኮ ማድሪድ በመጨረሻ በቪኔሰስ ጁኒየር ላይ የደረሰውን የዘረኝነት ጥቃት ተከትሎ መግለጫ አውጥቷል አትሌቲኮ ማድሪዶች እንግዲህ የሪያል ማድሪድ ኮኮ ቪኔሰስ ጁኒየር በእሁዱ የአትሌቲኮ ማድሪድ ጨዋታ ላይ በአሰቃቂ የዘረኝነት ጥቃት ኢላማ ተደርጎ የነበረ ሲሆን አትሌቲኮዎች አሁን ይህንን ያደረጉ ደጋፊዎችን አውግዘዋል ደርቢው ከመካሄዱ በፊት ጥቂት የማይባሉ ደጋፊዎች ከስቴዲየም ውጪ ያደረጉትን ተቀባይነት የሌለው ዝማሬ አትሌቲኮ ዴ ማድሪድ አጥብቆ ያውግዛል ሲል መግለጫው ይጀምራል መግለጫው አክለውም እንግዲህ በአትሌቲኮ ማድሪድ ለዘረኝ ምንም አይነት ትዕግስት የለንም ይህንን ማህበራዊ መቅሰፍት ለመዋጋት ያለንን ቁርጠኝነትና ሙሉ ነው እናም እኛ ዘረኝነትን እስክናጠፋው ድረስ አናቆምም ብሏል በመጨረሻም ውሳኔያችን ጽኑና ጠንካራ ነው እናም ይህንን ያደረጉ ሰዎች ከቀይና ከነጩ ቤተሰባችን እስክናስወጣቸው ድረስ አናቆምም ምክንያቱም እነሱ የእኛ አባል ሊሆኑ አይችሉም ሲል ነው አትሌቲኮ ማድሪድ መግለጫውን ያወጣም ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ የፈረመ ጊዜ ዶኒ ቫንደቤክ እንደሚፈልገው ና በዩናይትድ እንዲቆይ ግልጽ አድርጎ ነበር አሁንም ቢሆነ ቴንሃግ ዶኒ መጫወት እንደሚፈልግ ያውቃሉ ዶኒ ቫንደቤክ በጥሬ ዝውውር መስኮት ማንቸስተር ዩናይትድን የሚለቅ ከሆነ ከጣሊያን ኢንተር ሚላንን ጨምሮ ሌሎች ክለቦች እንዲሁም እንግሊዝ እሱን ለማስፈረም ቀጣይ ማረፊያ ሊሆኑ እንደሚችሉ ነው እየተናገረ የሚገኘው የሪያል ማድሪድ ኮኮብ ፌዴ ቫልቬርዴ ካሴሜሮ ወደ ዩናይትድ ሲሄድ በማየቱ እንዳዘነ ገልጿል ፌዴ ቫልቬርዴ ሀሳቡን ሲሰጥ በጣም አሳዘ ነበር ግልጽ ነው ለእኔ ከቡድን ጓደኛ በላይ ነበር በጣም ልዩ ሰው ነበር ሁልጊዜ በሮቹን የከፈተልኝ የሚመክረኝ የዚህ ቡድንና የዚህ ክለብ እሴቶችን ያስተማረኝ እንዲሁም ሁሌም የሚደግፈኝ ነበር እሱ በመልበሻ ክፍል ውስጥ ወንድሜ ነበር ቀድሞውንም ናፍቆኛል ነገር ግን ለካዚሚሮና ለመላው ቤተሰቡ ባሉበት ቦታ ሁሉ መልካሙን እመኛለሁ ሲል ነው ሀሳቡን የሰጠው ማንቸስተር ዩናይትዶች ማርከስ ራሽፎርድ ከኢንተርናሽናል ብሬክ በኋላ ከማንቸስተር ሲቲ ጋር ለሚደረገው የደርቢ ጨዋታ እንደሚሰለፍ ተስፋ አድርገዋል ራሽፎርድ ማንቸስተር ዩናይትድ አርሰናልን ሶስት ለአንድ ባሸነፈበት ጨዋታ ላይ በደረሰበት ጉዳት ምክንያት ባለፉት ሁለት ጨዋታዎች ያመለጡት ቢሆንም የክለቡ የህክምና ቡድን አባላት ጉዳቱ ከባድ ነው ብለው እንደማያስቡ ና ለተጠባቂው የማንቸስተር ደርቢ ጨዋታ እንደሚመለስ ነው እየተነገረ የሚገኘም ከዚሁ ከማንቸስተር ጋር በተያዘ ለረጅም ጊዜያት በድንቅ ብቃትና ወኔ እያገለገለው ስፔና የግብዘብ ዳቪድ ዳህያ ውል በመጪው ክረምት ያበቃል ነገር ግን ማንቸስተር ዩናይትዶች የተጫዋቹን ውል በአንድ ዓመት የማራዘ መብት አላቸው ዳቪድ ዳህያ በእግሩ ላይ ያለውን የኳስ ውስንነት ግን በኤሪክሴናግ አልተወደደለትም ይህንንም ግምት ውስጥ በማስገባት በሳምንት 350 ፓውንድ እየከፈሉ ሌላ ዓመት ኮንትራት መስጠት ትርጉም የለሽ ውሳኔ ይመስላል ሲሉ ነው በርካቶች እየዘገቡ የሚገኙት የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያስንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን ነው የምናመሰግነው መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲችንንም ላይክ እያደረጋችሁ እንታበረታቱን በአክብሮት እንጠይቃለን ይህን አድርጉ ይህን ጨምሩ ምትሉ የሚመስሉትንም ኮሜንት ቦክስ ላይ ልትጽፉ ትችላላችሁ እኛም አሪፍ የምንላችሁን ኮሜንቶች መልሰን ወደ እናንተው የምናደርስ ይሆናል ለቻነላችን አዲስ ከሆናችሁ ሰብስክራይብ አድርጉን እንግዲህ የዛሬ ፕሮግራማችን ይህን መሰል ነበር ቪዲዮአችንን ላይክ እያደረጋችሁ ለዳይ ዘመድም ሼር እያደረጋችሁ አበርቱን በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን ፏድ ባህሩ ከእናንተ ጋር ቆየሁኝ እወዳችኋለሁ መልካም ጊዜ እንዲሆንላችሁም በአክብሮት ተመኘው